ይሄ ሐሳብ መለወጥ ማለት ሪኒው ማድረግ ማደስ ሐሳባችን ባይምሮአችን ማደስ በተለይ ሮሜም ላይ ይናገራል ባይምሮአችሁ መታደስ ተለወጡ የሚለው ነገርና ይሄ ልክ እንደ ዳግም ውልደት ያንድ ቀን ጉዳይ ነው ወይ ያንድ ሳምንት ጉዳይ ነው ወይ ወይስ ያንድ አመት ብቻ እዚህ ሆነ ኮሌጅ ገብተህ የምትወጣበት አይነት ምክንያቱ ሰይጣንም ደንቆሮ አይደለም እግዚአብሔርም ደንቆሮ አይደለም ሐሳብ ከሆነ የኛ ማለት ሐሳብ ከሆነ የሚመራ ለድላችንም አሁን ላለው ዲስትራክሽን ሐሳብ ከሆነ ሐሳባችንን ታዲያ እንዴት ነው ባለቤት የምናረገው የኛ እንዴው የምናረገው 13ቱ መጽሐፍ ላይ ጳውሎስ ያስተማረው ትምህርት ካመጣው ከሌሎቹ ትምህርት ኮምፕሊት የተለየ ነው በሙሉ ሪኒውድ ዩር ማይንድ ነው ጌሙ የሱን ትምህርት በታወጣ ሃይማኖት ነው የሚሆነው መጽሐፍ ቅዱስ ስለ ፈውስ ራስ ያለን አመልካከት ምንድነው መሆን ያለበት የሚለው ማንሳት አለብን ይመስለኝ ዳስ ዋይ ብዙ ሰዎች ዳንኤል አንተ ጋር በጣም ብዙ ሰው ባንዴ ይፈወሳል ምንድነው ኬዙ ይላል ምንም ኬዝ የለውም ኬዙ እነሱ ውስጥ ያለው ነገር ዴቨሎፕ ማድረግ ነው አንዳንድ ሰው ደግሞ ለምሳሌ ወደ ቤተ ክርስቲያን ስትመጣ መንፈሳዊ ዓለም ላይ መለኮታዊ ዓለም የሆነ ነገር ያደርገኛል ብሎ የማጠበቅ ነገር የሆነ ዲቫይን ኢንተርፈረንስ ይኖራል ከዛ በቃ ወይ ፓስተር ያደርገኛል ወይ ሐዋርያ ያደርገኛል በቃ እግዚአብሔር የሆነ ነገር ያደርገኛል ብሎ የመጠበቅ ነገር አለና ስለ ፍላጎት እናንሳ ፍላጎት ምንድነው እንዴት ነው ፍላጎታችን የሚመረው ፖለቲከኞች ለምሳሌ እንያዝና ፖለቲከኞች በአምስት አመት አንዴ ነው ህዝቡን የሚያገኙት እንደ ሀገር ለሀገር ጥልቅ ስሜት መያዝ የምናደርገው ነገር ለማድረግ ጥልቅ ስሜት እንዲኖረን ለሰባዊነትም ራሱ ጥልቅ ስሜት ሲኖረን ነው ያንን ነገር አድርገን ስሜታማ ምን ሆነው ቢለው በጣም አስማምቶኛል ዘበኛው የቀበሌው ዘበኛ የነበረው ቁጭው ለእንደዚህ ያዩ ነበር አምጥቶ ቢላውና አለ ቢላውና አመጡ ኢትዮጵያ ትቅደም ብለው አረጋግጥ ስለዚህ ለላችሁ ነው አረጋግጥ